ከአባይ ላይ ድርሻዬን ስጡኝ አዲሱ የግብጽ ለቅሶ የህዳሴ ግድቡ የውሃ ሙሌትና አስተዳደርን በተመለከተ ሶስቱ ሀገሮች ሲያደርጉት የነበረው ድርድር አለመቋረጡን ነገር ግን ግብጽ በግድቡ ላይ የሚደረገው ድርድር የውሃ ክፍፍልን እንዲያመለክት በመጠየቋ መግባባት አለመቻሉን ኢትዮጵያ ለመንግስታቱ ድርጅት የጸጥታው ምክር ቤት አስታወቀች። በኢትዮጵያ በግብጽና በሱዳን መካከል ታላቁ የኢትዮጵያ ህዳሴ ግድብን አስመልክቶ ዳግም ሲካሄድ የነበረው ድርድር በሱዳን ጥያቄ መሰረት ባለፈው ሳምንት ከተቋረጠ በኋላ ግብጽ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት በላከችው ደብዳቤ በኢትዮጵያ ግትር አቋም ምክንያት ድርድሩ እንደተቋረጠ አቤቱታ አቅርባለች። የውጭ ጉዳይ ሚኒስትሩ አቶ ገዱ አንዳርጋቸው ለተባበሩት መንግስታት ድርጅት የጸጥታ ምክር ቤት ፕሬዝዳንት ኒኮላስ ሪቬሬ ሰኞ ሰኔ 15 ቀን 2012 ዓ.ም ተመረተ በጻፉት ደብዳቤ ግብጽ ላቀረበችው አቤቱታ ምላሽ ሰጥተዋል። የሶስትዮሽ ድርድሩ ፈቀቅ ማለት ያቃተውና እንደፈለግነው በፍጥነት መቋጨት ያልተቻለው ግብጽ የረጅም ዘመናት ታሪካዊና አሁናዊ የውሃ ድርሻዋ እንዲከበር በማለት በያዘችው አቋም ምክንያት ነው ሲሉ የገለጹት አቶ ገዱ እነዚህ የግብጽን ታሪካዊና አሁናዊ የውሃ መጠቀም መብቶች የተመለከቱ ስምምነቶች ደግሞ በቅኝ ግዛት ወቅት ግብጽና ሱዳን ብቻ ሆነው ተፋሰሱን ለብቻቸው የተከፋፈሉበት በዚህ ስምምነታቸውም ኢትዮጵያ ያልተካተተችና ድርሻዋም ዜሮ መሆኑን አመልክተዋል። ኢትዮጵያ ይህንን ኢፍትሃዊ ስምምነት ልታከብር እንደማትችል ያስታወቁት ሚኒስትሩ በዚህ ስምምነት የተጠቀሱ መብቶችን ግብጽ ዳግም መጠየቋ በራሱ ግብጽ ተፋሰሱን በተናጠል መጠቀም ኢፍትሃዊ ፍላጎቷን በግልጽ የሚያስረዳ መሆኑን አስታውቀዋል። እየተደረገ የነበረው ድርድር የህዳሴ ግድቡን ብቻ የሚመለከት እንደሆነ የገለጹት ሚኒስትሩ እንደ ግብጽ ፍላጎትና ጥያቄ የውሃ ክፍፍልን ሶስቱ ሀገሮች ለብቻቸው የመወሰን መብት የላቸውም ብለዋል። ድርድሩ የውሃ ክፍፍልን የሚመለከት ቢሆን ኖሮ ሌሎች የተፋሰሱ ሀገሮችም መሳተፍ ይገባቸው እንደነበር አመልክተዋል። ነገር ግን ይህ የግብጽን አካሄድ ኢትዮጵያ የምታውቀው እንደሆነ ያስታወሱት ሚኒስትሩ ሶስቱ ሀገሮች የሚደራደሩት እንደ አውሮፓውያን አቆጣጠር በ2015 በተፈራረሙት ህዳሴ ግድቡን ብቻ የተመለከተ የትብብር መርህ መግለጫ ስምምነት መሰረት እንደሆነ አስረድተዋል። በዚህ ስምምነት መሰረት አገሮቹ መግባባት ካልቻሉ ደግሞ ጉዳዩን ወደ መሪዎቻቸው እንደሚወስዱት ወይም ሶስቱም የተስማሙበት ሶስተኛ ወገን አሸማጋይ ለመጥራት እንደሆነ ገልጸዋል። ድርድሩ ሱዳን ጠቅላይ ሚኒስትሯን በተወሰኑ ጉዳዮች ላይ ውሳኔ እንዲሰጡበት በመጠየቋ ብቻ የተስተጓጎለ ቢሆንም እንዳልተቋረጠ እንዲሁም ኢትዮጵያ አሁንም ለእውነተኛ ድርድር ዝግጁ መሆኗን በሰሞኑ ድርድርም በርካታ የቴክኒክ ጉዳዮች ላይ ስምምነቶች መደረሳቸውን በማውሳት ኢትዮጵያ በእውነተኛ ድርድር አለመግባባቶችን መፍታት እንደሚቻል እንደምታምን ገልጸዋል። ከዚህ ውጪ አህጉራዊ አማራጮችንና ሌሎች የተፋሰሱ ሀገሮችን በማሳተፍ አለመግባባቱን መፍታት እየተቻለ ግብጽ አለመግባባቱን ዓለም አቀፋዊ የፖለቲካ ጉዳይ በማድረግና ጥቅም የማያስገኝ የፖለቲካና የዲፕሎማሲ ጫና ለመፍጠር ወደ ጸጥታው ምክር ቤት መውሰዷን አቶ ገዱ ገልጸዋል። ኢትዮጵያ ህዳሴ ግድቡን የምትገነባው የህዝቦቿን ችግር ለመቅረፍ እንደሆነ ይህንንም የምታደርገው ባላት የሉዓላዊ መብት ወሰን ውስጥ እንደሆነም አቶ ገዱ በደብዳቤያቸው ገልጸዋል። ኢትዮጵያ ያሉባትን ዓለም አቀፋዊ ግዴታዎች በተመለከተ አስተዋሽ እንደማያስፈልጋትም ጨምረው ገልጸዋል። የኢትዮጵያ ህዳሴ ግድብ በማንም ላይ ጉልህ ጉዳት እንደማያደርስና አሁንም ቢሆን ኢትዮጵያ ልዩነቶችን በድርድር ለመፍታት ዝግጁ እንደሆነች በመግለጽ የጸጥታው ምክር ቤት የግብጽን አቤቱታና ጥያቄ ውድቅ እንዲያደርግ አመልክተዋል። የህዳሴ ግድቡ በማንም ላይ ጉልህ ጉዳት የማያደርስ መሆኑ እየታወቀ ለሰላም መደፍረስ ስጋት እንደሆነ አድርጋ ግብጽ የምትናገረው ምክር ቤቱን ለማሳሳት እንደሆነ የገለጹት አቶ ገዱ በህዳሴ ግድቡ ምክንያት የሚመጣ የጸጥታ ስጋት ካለም ግብጽ አሁን እያደረገች በምትገኘው የጦርነት ነጋሪት ጉሰማና ትንኮሳ በመሆኑ ኃላፊነቱን ልትወስድ እንደሚገባ አሳስበዋል። አቶ ገዱ ለጸጥታው ምክር ቤት የጻፉትን ደብዳቤ በተመለከተ ከአሶሺየትድ ፕሬስ ጋር ቃለ ምልልስ ያደረጉት የግብጽ የውጭ ጉዳይ ሚኒስትር ሳሜ ሹክሪ ግብጽ አለመግባባቱን በውይይት ለመፍታት እንደሚቻል የምታምን መሆኑን በመግለጽ መንግስታቸው የጸጥታውን ምክር ቤት ጣልቃ ገብነት የጠየቀው ኢትዮጵያ ግድቡን በመጪ ሐምሌ ወር መሙላት እንዳትጀምር መሆኑን ገልጸዋል። ግብጽ የውሃ ክፍፍልን አንስታ እንደሆነ ላቀረበላቸው ጥያቄም የውሃ ክፍፍልን አስመልክቶ ወደፊት በሚደረግ ስምምነት ኢትዮጵያ ከአባይ ወንዝ በተጨማሪ ያሏትን የውሃ ሀብቶች ከግምት አስገብቶ መፈጸም እንደሚገባው ተናግረዋል። አሜሪካ የጸጥታው ምክር ቤት እንዲሰበሰብ ግብጽ ያቀረበችውን ሐሳብ ብትደግፍም የተባበሩት መንግስታት ድርጅት ግን ሶስቱ ሀገሮች ልዩነቶቻቸውን ራሳቸው እንዲፈቱ ሲል
ቻይና ደግሞ አፍሪካውያን ለችግሮቻቸው መፍትሄው ራሳቸው ዘንድ እንደሆነ ማስተዋወቋ ተሰምቷል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ የህዳሴ ግድቡን ውዝግብ በተመለከተ በሰጡት ምላሽ ሶስቱ ሀገሮች ልዩነቶቻቸውን በተፈራረሙት የትብብር መርህ መግለጫ ስምምነት መሰረት እንዲፈቱ ማሳሰባቸው ይታወሳል። በህዳሴ ግድቡና በኢትዮጵያ የአባይ ውሃን መጠቀም መብት ላይ ታጥቃ የተነሳችው ግብጽ ድርጊት ያበሳጫቸው ኢትዮጵያውያን መንግስት በሐምሌ ወር ግድቡን መሙላት እንዲጀምር ከማሳሰብ አልፈው ግፊት እያደረጉበት ነው። አባይ ለኢትዮጵያም የፈጣሪ ስጦታ ነው። የኢትዮጵያ ፕሬስ ድርጅት መልእክት። ታላቁ የኢትዮጵያ ህዳሴ ግድብ አንድም ለራት አንድም ለኩራት እንደሚሆነን በማመን መላው የአገሪቱ ህዝቦች ያለ ኃይላቸውን አስተባብረው በራስ አቅም እየተገነባ እንደሆነ ይታወቃል። ግድቡን ለመገንባት የመሰረት ድንጋይ ከተቀመጠበት ወቅት አንስቶ ግንባታው እየተገባደደ የውሃ ሙሌት ሊጀመር እስከተቃረበበት ድረስ ከግብጽ ጋር እየተደረገ ያለው አታካች ድርድር ብዙ ውጣ ውረዶችን አስከትሏል። በቅርቡ የፌዴሬ ውጭ ጉዳይ ሚኒስቴርና የውሃ መስኖና ኤነርጂ ሚኒስቴር የአሜሪካ የግምጃ ቤት ዲፓርትመንት ሴክሬታሪ በየካቲት 21 ቀን 2012 ዓ.ም የታላቁ የኢትዮጵያ ህዳሴ ግድብን በተመለከተ ኢትዮጵያ ባልተሳተፈችበት ስብሰባ ያወጣውን መግለጫ በከፍተኛ ቅሬታ እንደተመለከተው ኢትዮጵያ አስቀድማ ለግብጽ፣ ለሱዳንና ለአሜሪካ ስብሰባው ለሌላ ጊዜ እንዲተላለፍ አሳውቃ ባለችበት ጊዜ መሆኑን በመግለጽ የግድቡ ባለቤት ኢትዮጵያ የውሃውን ሙሌት ከግንባታው ትይዩ በፍትሐዊና ምክንያታዊ አጠቃቀምና ጉልህ ጉዳት ያለማድረስ መርሆች መሰረት የምታከናውን መሆኗን የመጀመሪያ የውሃ ሙሌትና አለቃቀቅ መመሪያ ደንብ ለማዘጋጀት የሚደረገው ድርድር ተጠናቋል በሚል የተሰጠውን መግለጫ እንደማትቀበል በአሜሪካ የሶስቱ ሀገራት የድርድርም ሆነ የቴክኒክ ቡድኖች ውይይት ውጤት ያልሆነ ረቂቅ ተፈርሟል መባሉም ሐሰት መሆኑን በመጥቀስ የወጣው መግለጫ ተቀባይነት እንደሌለው መግለጿ ይታወቃል። ይህንን መግለጫ ተከትሎ የግብጽ መገናኛ ብዙሃን የግድቡ ባለቤት የሆነችውን ኢትዮጵያን ውሃውን ሙሉ በሙሉ በመቆጣጠር ግብጻውያን የሚጠጣ ውሃ እንኳን እንዳያገኙ ልታደርግ ነው፣ የግብጽን ድርሻ ልትወስድ ነው፣ የውሃ ክፍፍሉን ስምምነት እየጣሰች ነው በማለት የተለያዩ ከእውነታ የራቁ ምክንያቶችን በመደርደር ሲነቅፉ ተስተውለዋል። ኢትዮጵያ የታላቁ ህዳሴ ግድብን መገንባት ከጀመረችበት ጊዜ አንስቶ ሱዳንና ግብጽ የሚሳተፉበት የሶስትዮሽ ውይይት በግድቡ ዙሪያ ሲካሄድ ቢቆይም ከግብጽ የባህሪ ተለዋዋጭነት አንጻር በየጊዜው እንቅፋት እየፈጠረች ድርድሩ በመግባባት እንዳይደናቀፍ ከመጣር ባሻገር ጥረታቸው እንደማይሳካ ሲያውቁት የእናቴ ቀሚስ አደናቀፈኝ አይነት ምክንያት ኢትዮጵያ በአባይ ወንዝ ላይ ግድቡን መገንባት የጀመረችው ሀገራቸው እንደ አውሮፓውያን አቆጣጠር በ2011 የገባችበትን ቀውስ ተከትሎ መሆኑን ፕሬዝዳንት አብዱል ፈታህ አልሲሲ አህራም ኦንላይን ከተባለው የዜና ወኪል ጋር ባደረጉት ቆይታ ገልጸዋል። ግብጽ በዚያን ወቅት አለመረጋጋት ውስጥ ባትሆን ኖሮ ኢትዮጵያ ታላቁን የህዳሴ ግድብ መገንባት አትጀምርም ነበር። ከ2011 ግርግር ግብጻውያን ብዙ መማር ያለባቸው ነገሮች አሉ። ይህንን ትልቅ ሀገራዊ ስህተት ልንደግመው አይገባም በማለት የውስጥ የፖለቲካ ችግሮቻቸውን ለማርገብ በሀገራቸው ሰላም ቢሰፍን ኖሮ ኢትዮጵያን ከመገንባት ሊያስቆሙ እንደሚችሉ በማስመሰል ተናግረዋል። እውነታው ግን ይህ አይደለም። ኢትዮጵያ በግብጽ የተከሰተውን ህዝባዊ አብዮት ተከትላ የግድብ ግንባታ ስራውን አልጀመረችም። በይፋ የግድቡ ግንባታን የመጀመር ምርቃት የተካሄደው እንደ አውሮፓውያን አቆጣጠር 2011 ቢሆንም ግንባታ የተጀመረው እንደ አውሮፓውያን 2010 መጨረሻ ላይ መሆኑ ይታወቃል። ይህ የግብጻውያን የቅጥፈት አካሄድ አልሳካ ሲላቸው ኃይላቸውን አስተባብረው ኢትዮጵያ ውሃ ልታስጠማን ነው፣ የውሃ ድርሻችንን ልትቀማን ነው ከማለት ባለፈ ግብጻውያን ለራሳቸው ውሃ እስከ ደም ጠብታ ሊፋለሙ እንደሚገባ በመቀስቀስ የጦርነት ዛቻ እስከ መሰንዘር ደርሰዋል። ሰሞኑን ደግሞ የግብጽ ሚዲያዎች የህዳሴ ግድብን የተመለከተ ዘመቻ ሲያካሂዱ ከጥቂት ኢትዮጵያውያንና የውጭ ዜጎች በስተቀር ስለ ኢትዮጵያ በአደባባይ ለመናገር የበረታ አልነበረም። የግብጽ ሚዲያዎች ዘመቻ ሲጠናከር ግን ለማመን በሚያስቸግር ሁኔታ ኢትዮጵያን በመደገፍ በፍትሐዊነት፣ በምክንያታዊነት፣ በመልካም ጉርብትናና በዓለም አቀፍ ሕግጋት እየተመራች መሆኑን በማስረገጥ በመረጃ የተደገፈ ሙግት የሚያደርጉ አገር ወዳድና ለእውነት የቆሙ አጋሮችን አግኝታ የሐሳብ ተጽዕኖ በማሳደራቸው ጫናው የበረታባት ግብጽ መገናኛ ብዙሃኖቿና የማኅበራዊ ሚዲያ ተጠቃሚዎቿ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ምንም አይነት ዘገባዎችን እንዳይሰሩ በግብጽ ምክር ቤት ስም ጥብቅ መመሪያ አስተላልፋለች። በግብጽ የማህበራዊ ሚዲያ ተጠቃሚዎች ስለ ታላቁ የኢትዮጵያ ህዳሴ ግድብ መጻፍም ሆነ ውይይት ማድረግ አይቻልም። ምክር ቤቱ ከዚህ በኋላ በመንግስት ከሚነገሩ መረጃዎች ውጪ የተጠቀመ ማንኛውም አካል
ህጋዊ እርምጃ ይወሰድበታል ሲል እገዳውን ይፋ አድርጓል። የግብጽ መንግስት ተቃዋሚዎች እገዳውን በማውገዝ ድምጻቸውን ያሰሙ ሲሆን ድርጊቱን ሳንሱር ነው ብለውታል። ሐሰትን ይዞ የነርሱ ያልሆነውን አባይ ለግብጾች ብቻ የተሰጠ የፈጣሪ ስጦታ ነው በማለት ለዜጎቻቸው መንገራቸው በመጨረሻ የግብጽ ህዝብ እውነታውን ሲያውቅ የዋሹትን መሪዎቹን ምን ሊያደርጋቸው እንደሚችል ምርጫው የራሱ የህዝብ ይሆናል። አባይ ለኢትዮጵያም የፈጣሪ ስጦታ በመሆኑ ኢትዮጵያ የጀመረችውን የግድብ ግንባታ በማጠናቀቅ ማንንም የመጉዳት ፍላጎት ሳይኖር በእርሷ የመጠቀም መብቷን ታረጋግጣለች። ውድ የቻናላችን ቤተሰቦች፣ ዛሬም እንደቀደመው ቀን ከሀገራችን ጎን እንቆማለን። አባይ ለሀገሬ ህዝብ ኩራትም እራትም እስኪሆን አቋሜን አልቀይርም በሚል መርህ ሐሳብ ለዛሬ ይሄን ጋበዝናችሁ። በሌላ እስኪገጥመን በቸር ቆዩኝ።